እለተ ቅዳሜ ጥቅምት 22/2014 ዓ.ም ተምረት ከኦሮሚያ ሚዲያ ኔትወርክ የአማርኛ ዜና ሰዓት ላይ ደርሰናል። ዜናውን ወደ እናንተ ማድረስላችሁ ነስረዲን ሁሴን ነኝ። አብራችሁን ቆዩ። በኢትዮጵያ ቴሌኮሙኒኬሽን ዘርፍ ኢንቨስት ለማድረግ ወደ ኢትዮጵያ የገባው ሳፋሪኮም የዩናይትድ ስቴትስ ዓለም አቀፍ ልማትና ፋይናንስ ኮርፖሬሽን የ54 ቢሊዮን ሽልንግ ብድር እገዳ አደረገ። እገዳው በአገሪቱ የውጭ ቀጥተኛ ኢንቨስትመንትና አጠቃላይ የምጣኔ ሀብት እንቅስቃሴ ላይ ከፍተኛ ተጽዕኖ ያሳድራል ተብሏል። ተጨማሪ አለ። በሰሜን ኢትዮጵያ ባለው ጦርነት የተነሳ ሳፋሪኮም በኢትዮጵያ ኢንቨስት ለማድረግ ሊበደረው የነበረውን የ54 ቢሊዮን የኬንያ ሽሊንግ የዩናይትድ ስቴትስ ዓለም አቀፍ ልማትና ፋይናንስ ኮርፖሬሽን ለጊዜው ማገዱ ተዘገበ። ይህ የአሜሪካ መንግስት ኤጀንሲ በሳፋሪኮም መሪነት ወደ ኢትዮጵያ የቴሌኮም ገበያ ለመግባት በዝግጅት ላይ ላለው ጥምረት ሊሰጥ የነበረውን የ500 ሚሊዮን ዶላር ብድር አዘግይቷል። ድርጅቱ በትግራይ ክልል እየተፈጸመ ያለውን ግጭትና ለመረጋጋት መመዘን እንደሚፈልግ በመግለጽ ለኢንቨስትመንት ሊሰጥ የነበረውን ብድር ማዘግየቱን አስታውቋል። የዩናይትድ ስቴትስ ዓለም አቀፍ ልማትና ፋይናንስ ኮርፖሬሽን ብድሩን የሚለቀው በአፍሪካ ቀንድ ባሉ ሀገራት ውስጥ ያሉት የትግሎችን እየተባባሱ መሄድና ለመሄዳቸውን ካመዛዘነ በኋላ መሆኑን አስረድቷል። ኮርፖሬሽኑ በትግራይ ያለው ሁኔታ በአሜሪካ መንግስት ውስጥ ከሚገኙ አጋር ኤጀንሲዎች ጋር በመሆን በቅርበት እየተከታተለና ለቡዳፎን ሊሰጥ በሚችለው የገንዘብ ድጋፍ ላይ ያለውን ተጽዕኖ በጥንቃቄ እየመረመረ መሆኑንም አክሏል። እንዲሁም የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ዓለም አቀፍ ልማትና ፋይናንስ ኮርፖሬሽን የቦርድ ሰብሳቢ የሆኑት አንቶኒዮ ብሊንከን በኢትዮጵያ ካለው ጦርነት ጋር ተያይዞ ጾታን መሰረት ያደረጉና ሌሎች የሰብአዊ መብት ረገጣዎችን ጨምሮ በሰላማዊ ሰዎች ላይ የተለያዩ ጥቃቶች መፈጸማቸውን ተናግረዋል። በዚህ የተነሳም የአሜሪካ ፕሬዚደንት ጆ ባይደን በኢትዮጵያ ላይ ማዕቀብ ለመጣል የሚያስችል ሰነድ መፈረማቸውን አስታውሰዋል። የውሳኔ ሰፊ ምጣኔ ሀብታዊ ትርጉም የሚኖረው መሆኑን በመገለጽ ላይ ይገኛል። በተለይም የውጭ የቀጥታ ኢንቨስትመንት ወደ ኢትዮጵያ እንዳይገባ ኢንቨስተሮችና የፋይናንስ ተቋማት በኢትዮጵያ መዋለ ንዋይ ለማፍሰስ እንዳይችሉ የሚያደርግ ነው ተብሏል። ከጥቂት ሳምንታት በፊት የዓለም የገንዘብ ድርጅት ኢንተርናሽናል ሞኔታሪ ፈንድ የአገራትን ምጣኔ ሀብት መለኪያ መሰረት አድርጎ የሚያድጉበትን መጠን ያሳወቀ ሲሆን ኢትዮጵያን ከአፍጋኒስታን፣ ሶሪያ፣ ሊቢያ ጋር በመመደብ የኢትዮጵያ ምጣኔ ሀብት እድገትን ለመተንበይ እንደሚቸገር መግለጹ ይታወሳል። በኮሎን ኢኮኖሚክስ ኮሌጅ የኢኮኖሚክስ ፕሮፌሰር የሆኑት ፕሮፌሰር መሐመድ አባጀበል ከኦሮሚያ ሚዲያ ኔትወርክ ጋር በነበራቸው ቆይታ የኢንተርናሽናል ሞኔታሪ ፈንድ ውሳኔ የአገሪቱን ምጣኔ ሀብት በተለይም የውጭ ቀጥታ ኢንቨስትመንትን እንደሚጎዳ አክለው ገልጸዋል። በኢትዮጵያ እየተካሄደ ባለው ጦርነትና የብር ምንዛሪ አቅም እየተዳከመ የመጣ ሲሆን በገጠማት የዶላር እጥረት በአገሪቱ ታሪክ ታይቶ የማይታወቅ ደረጃ የዲፕሎማሲ ተቋማቱን የዘጋችው ኢትዮጵያ በተቃራኒው የኑሮ ውድነት በከፍተኛ ደረጃ በማሽቆልቆል ይገኝባታል። ስርዓቱ እሰራለታለሁ ያለውን የህዝብ ኑሮ ማሻሻልና የአገሪቱን ምጣኔ ሀብት ማሳደግ እንዲሁም ነጻ ገበያን የማደራጀት ዓላማን በጦርነት መተካቱ ተከትሎ የአገሪቱን ኢኮኖሚ ሙሉ በሙሉ ሊወድቅ እንደሚችል የዘርፉ ባለሙያዎች ይገልጻሉ። ህዝቦቹ አብላጫው ደህንነትና የችግር አረንቋ ውስጥ በሚገኙት ኢትዮጵያ አምባገነኑ አብይ አህመድ መንግስት ረሃብን የጦርነት መሳሪያ አድርጎ በመጠቀም ላይ ይገኛል ተባለ። ባለፉት 3 ዓመታት ህዝቡ መረጋጋት ተስኖት በሀገሪቱ ፖለቲካዊ አለመግባባቶች በመታወቅ ወደ ጦርነት የገባችው ኢትዮጵያ ዜጎቿ የህዝብ ሰላምና ደህንነትን ጠባቂዎች ነን በሚሉ አካላት ተጠልፈው የታሰሩበት በህግ ጥላ ስር ያሉ እንኳን በጠራራ ፀሐይና በውድቀት በውድቅት ሌሊቶች ተወስደው አካላቸው በጥይት ተደብድበው የተረሸኑባት ሆኗል። ይህ ዜጎች ፈተና በሰሜኑ የሀገሪቱ ክፍል ከተቀሰቀሰው ጦርነት ጋር ተያይዞ ከትህንግ ከባድ ፈተና የገጠመው አብይ አህመድ እንደ ህልሙ በሁለት ሳምንታት ትህንግን ሊያንበረክክ ያልፈነቀለው ድንጋይ ያልተገበሩት ግፍ እንደሌለ ይነገራል። ዜጎች በተለያዩ አካባቢዎች በጤናና በውሃ ጥም እየተሰቃዩ ባሉበት አብይ አህመድ አንዲት የስንዴ ፍሬ ዘለላ እንኳን ለህዝቡ ሳይወረወር የሀገራችን አብዛኞቹ ችግሮች ከውጭ ከሚላከው የእርዳታ ስንዴ የሚመነጭ ነው ሲል ከኦሮሚያ አርሶ አደሮች ጋር ባደረገው ስብሰባ መናገሩ አነጋጋሪ ሆኗል። ከውጭ የሚላኩ የሰብአዊ እርዳታዎች ወደ ተጎጂዎች እንዳይደርሱ በማድረግ ላይ የሚገኘው የአብይ አህመድ መንግስት ህዝቡ ለከፋ ረሃብ እንዲዳረግ እያደረገ ነው በማለትም ክፉኛ በመኮነን ላይ ይገኛል። በኦሮሚያና በትግራይ ጨምሮ በተለያዩ የሀገሪቱ አካባቢዎች ከፍተኛ ቁጥር ያለው ህዝብ በተፈጥሯዊና ሰው ሰራሽ ችግሮች ለከፋ ረሃብና የውሃ ጥም መጋለጡን መዘገባችን ይታወሳል። በእስር ላይ የሚገኘው ታዋቂ ፖለቲከኛ የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር የኦቦ በቀለ ገርባ መጽሐፍ ዳግም በገበያ ላይ ዋለ። አይ ሃቭ ኤ ድሪም የታዋቂው የሰብአዊ መብት ተሟጋችና አርበኛ ማርቲን ሉተር ኪንግ መጽሐፍ ሲሆን ኦቦ በቀለ ገርባ መጽሐፉን በአፋን ኦሮሞ መተርጎማቸው ይታወሳል። በእስር ላይ የሚገኙት እኒህ አንጋፋ መሪ ይህን መጽሐፋቸውን ዳግም በማሳተም ግማሹን ገቢ
በተፈጥሮ ድርቅ ለተጎዱ የቦረና ወገኖች እንዲውል መወሰናቸው ተዘግቧል። በመሆኑ መጽሐፉ በተለያዩ ከተሞች ተደራሽ ለማድረግ እየተሰራ ሲሆን መጽሐፉ ከዛሬ ጀምሮ በአዳማ ከተማ በሽያጭ ላይ ይገኛል። መጽሐፉ በሀገር ውስጥ እንዲሁም በሀገር ውጭ ለሽያጭ እንደሚቀርብ ተነግሯል። አቶ በቀለ ገርባ የአርቲስት አጫሉ ሁንዴሳ እንግዲህ ያን ተከትሎ ፖለቲካዊ በሆነ ምክንያት በአብይ መራሹ ኃይል መታሰራቸውን ተከትሎ በእስር ላይ ይገኛሉ። አቶ በቀለ ገርባ ከ2011 እስከ 2015 ከ2015 ከ2018 እንዲሁም ከ2020 እስካሁን ድረስ በእስር ላይ የሚገኙ የሰብአዊ መብት ተሟጋችና ፖለቲከኛ ናቸው። በአሜሪካ ሚኒሶታ የሚገኙ የኦሮሞ ተወላጆች በትናንትናው ዕለት ጥቅምት 29 2021 ዓ.ም ብልጽግናን የሚያወግዝና የተለያዩ ጥያቄዎችን ያቀረበ የተቃውሞ ሰልፍ በአሜሪካ ሚኒሶታ አካሄዱ። የሰልፉ ዓላማ የኦሮሞ ነጻነት ሰራዊትን በአሸባሪነት መመልከት ሊያበቃ ይገባል፣ የቄሮና ቀሪዎች ግድያ ሊቆም ይገባል፣ አቶ ጀዋር መሐመድና በቀለ ገርባ፣ ሐምዛ ቦረና፣ አብዲ ረጋሳን ጨምሮ ሌሎች የኦሮሞ ፖለቲካ እስረኞች እንዲሁም አመራሮች እንዲለቀቁ የሚጠይቅ መሆኑ ተገልጿል። በተለይም አብይ አህመድና ብልጽግና ኦሮሞን አይወክሉም፣ ፋኖ ለተባለው ቡድን አብይ አህመድ ድጋፍ በማድረግ ዜጎችን በማስረሸን ላይ ይገኛል፣ ፍትህ ለአርቲስት አጫሉ ሁንዴሳና የመሳሰሉ ጥያቄዎች መቅረባቸው ተገልጿል። የኦሮሞ ህዝብ ለረጅም ጊዜ የነጻነት ትግልን ማካሄድ ያስታወሱ ሰልፈኞቹ በቅርቡ ሪዞሉሽን 445 በመባል እየቀረበ የህግ ውሳኔ ላይ ሰራዊቱ ወደ ጎን መባሉን እንዲሁም ብልጽግና የኦሮሞ ህዝብ መብትን ጥያቄ አለመመለሱን ምክንያት እንደሆናቸው ለኦሮሚያ ሚዲያ ኔትወርክ ተናግረዋል። የውጭ ሀገራት ሚዲያ ፕሮግራሞችን ተቀብለው የሚያስተላልፉ የኤፍኤም ሬዲዮ ጣቢያዎች ፕሮግራማቸውን እንዳያስተላልፉ ተከለከሉ። የኢትዮጵያ መገናኛ ብዙሃን ባለስልጣን ከውጭ ሀገር ሚዲያዎች ፕሮግራሞችን ተቀብለው የሚያስተላልፉ የኤፍኤም ሬዲዮ ጣቢያዎች ከዚህ በኋላ ፕሮግራሞችን እንዳያስተላልፉ ሲል ከልክሏል። ለክልከላው ከተሰጡት ምክንያቶች አንዱ ከውጭ ሀገር የሚተላለፉ ፕሮግራሞች የሀገሪቱን ጥቅም እየጎዱ ነው የሚለው መሆኑን ታውቋል። ዶቼ ቬለ፣ ቢቢሲ እና የአሜሪካ ድምፅ በኢትዮጵያ ኤፍኤም ሬዲዮዎች መካከል ፕሮግራሞችን ከሚያስተላልፉ የውጭ ሚዲያዎች መካከል ናቸው። ከእነዚህ ሚዲያዎች መካከል የተወሰኑት ለብልጽግና ያደላና ሚዛናዊ ያልሆነ ዘገባ ያቀርባሉ የሚል ትችት ሲቀርብባቸው እንደነበረ ይታወቃል። ይሁን እንጂ ለብልጽግና ያደላ ዘገባ የሚያቀርቡ ሚዲያዎችን ጭምር እንዳይተላለፉ መከልከሉ የብልጽግና አገዛዝ ከራሱ ድምፅ ውጪ ምንም ነገር መስማት ፈቃደኛ እንዳልሆነ ማሳያ ነው ተብሏል። እዚህ ላይ የሚዲያዎች መዘጋት የጋዜጠኞች ስራትና ወከባ ሲጨመርበት ኢትዮጵያ ውስጥ ሐሳብን በነጻነት መግለጽ መብት ይህን ያህል አደጋ ውስጥ እንደወደቀ ማሳያ ነው ተብሏል። የትግራይ መከላከያ ኃይል ከአንድ ሳምንት ውጊያ በኋላ ደሴ መግባት መጀመሩ ተዘገበ። የትግራይ ኃይል ወደ ደሴ መግባቱን ተከትሎ የብልጽግና ኃይሎች ጦርነቱ ከተማና ንጹሃን መሃል ለማድረግ እየሞከሩ ነው ሲል የትግራይ መከላከያ ኃይል አስታውቋል። ዝርዝር ዘገባ አለን። የትግራይ መከላከያ ደሴን በመቆጣጠር ላይ እንደሚገኝ አስታወቀ። ለቀናት በተለያዩ አቅጣጫ ብልጽግና ላይ ጥቃትን ከፍቶ የነበረው የትግራይ ኃይል የደሴ ከተማን መቆጣጠር መጀመሩን የትግራይ ክልል ኮማንድ ፖስት የድል በሚል ባወጣው መግለጫ አስታውቋል። ከጥቂት ቀናት በፊት በሁለት አቅጣጫ ደሴን ከቦ የነበረው የትግራይ መከላከያ ኃይል በከተማዋ ዳርቻ ላይ እየተደረገ ባለው ጦርነት የብልጽግናን ኃይል ተሰባብሮ ወደ ኋላ ማፈግፈግ መጀመሩን ከአካባቢው የሚወጡ መረጃዎች ያመለክታሉ። ጦርነቱ ለአንድ ሳምንት በምዕራብ ደሴ ወሎ ዩኒቨርሲቲ አካባቢ ቦሩ ሜዳ፣ ቦሩ ስላሴ፣ ሮጋና ጦሳ እንዳገት አካባቢ ሲደረግ የነበረ መሆኑን ለብልጽግና ሰራዊት ቅርብ የሆኑ መረጃዎች ያመለክታሉ። ለቀናት በተደረገ ከባድ ጦርነት የትግራይ ኃይሎች ከተማዋን በመቆጣጠር ላይ እንደሚገኙ መግለጫው አመልክቷል። በአንጻሩ የብልጽግና ሰራዊት ወደ ኋላ በማፈግፈግ ጦርነቱን ከተማ ውስጥ ንጹሐንን አደጋ ውስጥ በሚከት ሁኔታ ለመዋጋት እየሞከረ መሆኑን መግለጫው አክሎ ገልጿል። በትናንትናው ዕለት ከሰዓት የትግራይ ኃይሎች ወደ ደሴ መግባት መጀመራቸውን ተከትሎ ከተማ ውስጥ ከፍተኛ ረብሻ የተነሳ ሲሆን ከረብሻው ጀርባ ፋኖ የተባለ ቡድን መኖሩን ከአካባቢው የሚወጡ መረጃዎች ያመለክታሉ። የብልጽግና ጦር በበኩሉ ትልልቅ የጦር መሳሪያዎችና መኪናዎችን ከደሴ ወደ ከሚሴ እያሸሸ መሆኑ ታውቋል። ይህም ብልጽግና ሙሉ በሙሉ በወሎ ውስጥ በተደረገው ጦርነት በመሸነፉ ደሴና ኮምቦልቻን ለቆ ለመሸሽ መገደዱን እያመለክታል ተብሏል። በደሴ ከተማ ፋኖ የሚባለው ቡድን ዝርፊያ እያካሄደ መሆኑን የዜና ምንጮች እየገለጹ ይገኛሉ። የብልጽግና ደጋፊ አክቲቪስቶች በብልጽግና ሽንፈት በመደናገጥ ብልጽግና ላይ ከፍተኛ ወቀሳ መሰንዘር ጀምረዋል። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች ለዛሬ ያዘጋጀናቸው ዜናዎች እነኚህ ናቸው። በኤዲቲንግና በዳይሬክቲንግ በኩል አብዲ ጀማል አብሮ የነበረ፣ ከቀሪው የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር አብራችሁ ቆዩ። ሰላም።